አድማጮች ባለፈው ኤፒሶድ ያቆምኩት ከሁሉም የከፋው ጥገኝነት የመንፈስ ጥገኝነት ነው ብዬ እሱ ደግሞ ምንድን ነው የሚለውን በተመለከተ ማብራሪያን በሚቀጥለው ኤፒሶድ አቀርባለሁ ብዬ ነበር። እንግዲህ እስካሁን ስናገር እንደነበረው ለሰው ልጅ ከሁሉም የሚበልጠው ውድ ነገር ምንድን ነው? ከሁሉም በላይ መልካምና መጥፎን መርምሮ የሚለይለት የሚያስበው የአእምሮ ያለ ገደብ የመመርመር ነጻነቱ ነው ብያለሁ። በአጭሩ ከሁሉም የሚበልጠው ውድ ነገር ነጻነት ኢንዲፔንደንስ ኦፍ ዘ ማይንድ ነው ማለት ነው። አንድ ሰው ለአእምሮ ነጻነት ሰጥቶ ከራስ ጋር ተስማምቶ በራሱ ሊና የሚመራ ከሆነ ደስተኛ ይሆናል ብያለሁ። ትክክለኛውን የደስታና የህሊና እርካታ መንገድ የያዘ ነው ብያለሁ። ምክንያቱም በጣም ውዱ ከሁሉም የሚበልጠው የአእምሮ ነጻነት በእጁ ስለሆነ ለሌሎች አሳልፎ ያልሰጠ ስለሆነ እንዲህ አይነቱ ነፍሱን ነጻነቱን ከማንም በላይ የሚወድና ለሌሎች አሳልፎ የማይሰጥ ከሁሉም የሚበልጥ ራስ ወዳድ ነው። የዚህ ተቃራኒ ደግሞ በአእምሮ የማሰብና እውነትን የማግኘት አቅም የማይተማመን አእምሮዬን ነጻነት ብሰጠው ወደ ጉዳት ያደርሰኛል ብሎ የሚያምን ስለሆነም ለአእምሮ የማሰብ ነጻነት የሚከለክለው ነው። ስለሆነም እንደዚህ አይነቱ ሰው ከራሱ ጋር የተጣላ ደስታ የራቀው በሕሊና ወቀሳ የሚወቀጥ ነው። ይሄ ደስታ የራቀው ሰው ተረጋግቶ መኖር አይችልም። ነገር ግን ወደ ደስታና እርካታ ለመመለስ ተፈጥሮ ማንነቱ ትፈልጋለች፣ ነፍሱ ትፈልጋለች። ነገር ግን የራሱን የአእምሮ ነጻነት የማሰብ ነጻነት በመፍራቱ በራሱ ውሳኔና ድርጊት ያጣውን እርካታና ደስታ ከራሱ ከማግኘት ይልቅ ደስታውን ከውጭ ለማግኘት ይገደዳል እና መንፈሳዊ ያጣውን መንፈሳዊ ደስታዬን አገኛለሁ ብሎ የሌሎች የመንፈስ ጥገኛ ይሆናል ማለት ነው። ከሌሎች የሚፈልገውም ይሄንን ከራሱ ጋር ተጣልቶ ራሱ በራሱ ላይ የፈጠረውን የሊና ቅጣት የሊና ቁስል እንዲያስቆምለት ነው። ለዚህም ከሌሎች ከውጭ ኃይሎች፣ ሰዎች ወይም ሌላ ኃይል የሚፈልገው ድጋፍ እነሱ ትክክል ነው ብለው የነገሩትን እና አዎ እናንተ ትክክል ናችሁ ብሎ የተቀበለው እምነት ትክክል እንደሆነ እና የእሱ ውስጡ ያለው ጠያቂው እና ተጠራጣሪው አእምሮውን ጥያቄውንና መጠራጠሩን እንዲያስቆሙለት እና አእምሮ ለዚህ እምነት ሙሉ በሙሉ ተገዥ ሆኖ ከጥያቄና ከወቀሳ ድኖ የህሊና ወቀሳ ከህሊና ቁስል እንዲድን ነው። ይሄ ማለት ምን ማለት ነው? ይሄ ሰው እንዲህ አይነቱ ሰው ሌላውን ሰው የሚጠይቀው ምንድን ነው? አንተም እንደ እኔ እመን፣ በአእምሮህ አትመራመር፣ አትጠይቅ ማለት ነው ማለቱ ነው። ሌሎችን ሰዎች በአእምሯችሁ አትጠይቁ፣ እኔ የማምነውን ነገር እመኑ ማለቱ ነው። እንዴት? ይሄን ለምን አልኩኝ? ምክንያቱም እኔ ሌላውን ሰው የያዝከው እምነት ትክክል ነው፣ በአእምሮ የሚነሳው ጥያቄ ትክክል አይደለም ብዬ ከአእምሮ ጋር መጣላትህ ትክክል ነው ልለው የምችለው እኔ ራሴ ከራሴ አእምሮ ጋር የምጣላ ከሆነ ብቻ ነው። ስለሆነም በውስጤ ልጨፈልቀው የሚፈልገው አእምሮዬ እየጠየቀ ቢያስቸግረኝም በውስጤ በመጠራጠር በህሊና ግጭት ብሰቃይም ለዛኛው ሰውዬ ህሊናዊ መረጋጋት ስል በውስጤ የሚነሳውን ጥያቄ እንድደብቀውና እንድጨቁነው እየጠየቀኝ ነው። እንግዲህ ራስህን እኔ የምለውን እመን ሲለኝ ያንተን አእምሮ ጨቁን እያለኝ ነው። በውስጤ እየቆሰልኩኝ ነገር ግን ምንም ጥያቄ በአእምሮ ውስጥ አይነሳም፣ አምናለሁ፣ ምንም ችግር የለብኝም፣ ደስተኛ ነኝ እያልኩት ውስጤ ግን ደስተኛ ሳይሆን እሱን እንደዚህ ብዬ እንዳታልለው ነው የሚጠይቀኝ ማለት ነው።
ይሄ ሰው እንዳደርግ የሚጠይቀኝ እንግዲህ የእሱን በድንቁርና ለማሰብ ባለመፈለግ ላይ የተመሰረተ እምነቱን አዎ ትክክል ነው ብዬ እንድደግፍለት ነው። ስለሆነም እኔ የምፈልገውን ሳይሆን የእኔ ውስጤ የሚፈልገውን ሳይሆን ተፈጥሮ የሚፈልገውን ሳይሆን እሱ የሚፈልገውን የሚመኘውን እንዲያደርግና በዚህ ምክንያትም እሱ የህሊና ሰላም እንዲያገኝ በዚህ መልኩ የራሴ ጋራ ራሴ ተጣልቼ የራሴን ደስታ እንድሰዋው ነው የሚጠይቀኝ ማለት ነው። በቀላል ቋንቋ አእምሮህን በመጠቀም የምታገኘውን ደስታ፣ ከራስ ጋር ተስማምተ በመኖር የምታገኘውን ደስታ፣ ለአእምሮ ነፃነት መስጠት የምታገኘውን ደስታ ሰዋው እና ራስህን ባለማስደሰትና በመጉዳት ከራስ ጋር በማጣላት የያዝኩትን እምነት ፍጹም እውነት እንደሆነ ያመንኩ በመምሰል አሳምነኝ ነው የሚለኝ። አንተ እንደዚህ ስታደርግ እኔም የራሴን የውስጤን ጥያቄ፣ የአእምሮዬን ጥያቄ፣ የማንነቴን ጥያቄ ለማሸነፍ ጉልበትና ድፍረት አግኝቼ አቅም አግኝቼ ህሊናዬን እጨፈልቀዋለሁ፣ ከዛም ከቅጣቴ እገላገላለሁ ማለት ነው። ስለሆነም የዚህ ውጤቱ ምንድን ነው? አንተ ያለህን እንድትጥል ማድረግና ደስተኛ እንዳትሆን ማድረግ ነው። ለእሱ ህሊናዊ ሰላሜን አገኛለሁ ብሎ ለሚመኘው ይህንን እንደ ማህበረሰብ ስንመለከተው የማህበረሰብ አፈቀላጤዎች ነን የሚሉት ማህበረሰቡ የተቀበለውንና ትክክል ነው ብሎ ያለውን ተቀብለ ኑር፣ አትጠይቅ፣ ዝም ብለ ተቀብለ ኑር ብለው ሲሉኝ እኔ የምከፍለው ክፍያ ምንድን ነው? የራሴን እውነት፣ የራሴን ደስታ፣ የውስጤን ጥያቄ በመጨፍለቅ መኖር ነው። ይሄ ሌላ ምንም ማለት ሳይሆን ለሌሎች ስል የራሴን ደስታ መስዋዕት ማድረግ ነው። ይሁንና ግን በእውነቱ እኔ ከራሴ ከህሊናዬ ጋር ተጣልቼ ደስታዬን መስዋዕት በማድረጌ የማህበረሰቡን የቆየ ልማድ ትክክል ነው፣ እናንተ ልክ ናችሁ ማለት በማለቴ ማህበረሰቡ ይጠቀማል? አይጠቀምም። የምረዳቸውስ የሚሆነው በውስጤ የሚንተገተገውን ጥያቄ በውስጤ እውነት የመሰለኝን አውጥቼ የማህበረሰቡን ልማት ትክክለኛነት ብጠይቅና ለምን ብዬ ብጠይቅና የማላምንበትን ማድረግ አይገባም ብል እነሱም ልማዳቸውን ትክክለኛነት ወይም ደግሞ ትክክል አለመሆኑን እንዲያዩ በማድረግ ከድንቁርና በጸዳ መልኩ እየመረመሩ እንዲያስተካክሉና እንዲያሻሽሉ ብረዳቸው ነበር። ነገር ግን የራሴን ነፃነት መስዋዕት በማድረግ ከራሴ ጋር በመጣላት በውስጤ እየፈላ ያለውን ጥያቄ በመጨፍለቅ ሌሎች ለዘመናት ሲወርድ ሲዋረድ የመጣውን እምነትና አስተሳሰብም እንዳይቃወሙ እኔ ባለመጠየቅ ያመንኩ በመምሰል ሌሎችም ያንን አስተሳሰብ እንዳይቃወሙን በማድረግ እዚያው በድንቁርና ውስጥ እንዲቆዩ አደርጋለሁ። እናም ራሴንም በመጉዳት ራሴ ወዳድ ያልሆንኩኝ መሆኑን እንዲሁም እነሱም በዚያው በተሳሳተ በሚጎዳቸው በተሳሳተው በድንቁርና አስተሳሰብ ውስጥም እንዲቀጥሉ እገፋቸዋለሁ፣ እደግፋቸዋለሁ ማለት ነው። ይህን በቀላል ምሳሌ ማስረዳትም ይቻላል። ለምሳሌ አንተ የምትወዳት ሴት ልጅ ካለች እሷ ደስ የሚላት ከሆነ አንተን ደስ ባይልም አድርገው፣ እሷን ደስ የማይላትን ነገር አንተ ደስ ቢልህም አታድርገው፣ ለእሷ ብለህ ደስ ቢለን ነገር አታድርገው ተወው እንደማለት ነው። እውነቱን መናገርህ የሚከፋት ከሆነ ደስ እንዲላት ዋሻት፣ እሷን ደስ የሚላትን ነገር እውነት ባይሆንም ደስ እስካላት ድረስ ሐሰቱን ነገር አውራላት እንደማለት ነው። እሷ ደስ የሚላት አንተ ውሸታም ስትሆን ከሆነ ውሸታም ሆን ማለት ነው። ወይም በሌላ አነጋገር አንተ ብታደርገው ደስ የሚልን ነገር ሌሎች ደስ ካላላቸው አታድርገው። ሰዎቹ የሚፈልጉት ውሸትን ከሆነ የሚያረካቸው ውሸት ከሆነ የሕሊናቸው መረጋጋት ምን ፈልገው ብለው ውሸት ከሆነ ዋሽተ ራስን በማዋሸት ጎርተ ቀጥተ እነሱን አስደስታቸው እንደማለት ነው። ደስ ካላለህስ? ለምሳሌ
በሶሻሊዝም አንተ ደስ የሚልህ የውስጥ ጥሪ ሐኪም ሆነ መስራት ሊሆን ይችላል። ነገር ግን ህዝቡ ምክንያቱም ሶሻሊዝም ማለት አንዱ ለሌላው ማገልገል ነውና አንተ በጉድጓድ ቆፋሪነት እንድትሰራ የሚፈልግ ከሆነ ያለ ምንም ማወላወል ተቀብለ የውስጥህን ጥሪ የሐኪምነት ፍላጎትን ትተ ጉድጓድ ቆፋሪ በመሆን ህብረተሰቡን፣ ማህበረሰቡን እንደሚፈልገውን ነገር አድርግለት ማለት ነው እና ማህበረሰቡን የሚፈልገውን ነገር በማድረግ ደስ ሊል ይገባል። ደስ ካላለህስ ሰው ከአንተ የሚፈልገውን ባለማድረግህ ደስ የማይልህ ሰው ከአንተ የሚፈልገውን በማድረግህ ደስ የማይልህ ከሆነ የሆነ ችግር አለብህ ትባላለህ። አጋንንት ወይም ሰይጣን ተቆጣጥሮሃል ትባላለህ። ወይም ደግሞ በራስ ወዳድነት ተብለ ራስ ወዳድነትህን ራስን መውደድን እንደ ነውር ይወገዛል እና ራሱን መውደድ ልክ አይደለም ትባላለህ። ራስን ማስደሰት ትክክ አይደለም ትባላለህ። ስለሆነም ደስ ባይልህም በግድ ራስን እያስገደድክ እያለማመድክ ወደፊት ራስ ጋር ተጣልተህ ደስ የሚል ቀን ትደርሳለህ። ለሌሎች መስዋዕት መሆን የራስን ደስታ እየሰዋ ለሌሎች መስዋዕት መሆን ደስ የሚል ቀን ወደፊት ይመጣል። የዛን ጊዜ ከማህበረሰቡ ጋር ትዋሃዳለህ ትባላለህ። እንደዚህ እየተታለልክ እንድትኖር ትመከራለህ። ይሁንና የሰው ልጅ ደስ የማይለውን ነገር አድርጎ ደስ ሊለው አይችልም፣ የማይደረስበት ነው። አንዳንድ ጊዜ ከሰዎች ጋር ስንወያይ እንዲህ ይሉኛል፣ አንተ የምትናገረው እኮ ሎጂካል እና ትክክል ነው፣ ግን አብዛኛው ሰው አንተ የምትለውን አይቀበለውም። ስለዚህ የአንተ ሎጂካል መሆን ትክክል መሆን ምን ዋጋ አለው ይሉኛል። አንዳንድ ጊዜ ደግሞ እንዲህ ይሉኛል፣ ለምሳሌ ከቤተሰብ ጋር ባለኝ ግንኙነት ልክ ከሌላ ሰው ጋር እንደማደርገው ግንኙነት በመሆኑና ይህንንም ስለሚያውቁ በዚህም ወላጆቼን ከሌላው ማህበረሰብ አባል በተለየ መልኩ በተለይ በእውነትና በሐሰት ጉዳይ የማምንበትን ነገር በማድረግና ባለማድረግ ስለማለያቸው ወላጆቼ በዚህ በመቀየማቸው አንዳንዶቹ ምን ይሉኛል፣ እንዴ የወላጆቼን ድክመት ለመሸፈን ባለመፈለጌና ወላጆቼን ባለም በማስቀየሜ ትክክል አይደለህም ይሉኛል። ቢያንስ በሌሎቹ ላይ አድርግ፣ ነገር ግን በወላጆቹ ላይ እንዴት እንደዚህ ታደርጋለህ? እነሱ እኮ ወላጆች ናቸው፣ ያሳደጉ ናቸው ይሉኛል። አንተ ነገሩን በዝርዝር ተንትነህ አጥንተህ ስለምታውቅ የምታደርገው ነገር ሁሉ ትክክል ሊሆን ይችላል። እነሱ ወላጆች ግን አንተ የምታውቀውን ያህል አያውቁም እኮ። በማህበራዊ ግንኙነት በይሉኝታ ከሰው ላለመለየት ተብለው የሚደረጉ ብዙ የተሳሳቱ ልማዶች አሉ። የአንተ ወላጆች እነዚህ ጎጂ መሆናቸውን ወይም የማይጠቅሙ መሆናቸውን አንተ ብታውቅም እነሱ ግን አያውቁም። ስለዚህ ለእነሱ ደስ የሚላቸውን ነገር አድርግላቸው፣ ለምን ታስቀይማቸዋለህ ይሉኛል። አንተ የሚጎዳቸው መሆኑን ብታውቅም፣ ጎጂ ልማድ መሆኑን ብታውቅም፣ የማይጠቅማቸው መሆኑን ብታውቅም እነሱ በዛ ውስጥ ስለኖሩ ደስ የሚላቸው ከሆነ ለምን ደስ እንዲላቸው አታደርግም? ለምን በዚህ ታስከፋቸዋለህ ይሉኛል። ለዚህ የምጠይቀው ጥያቄ የሚከተለው ነው፣ ታዲያ የኔ ማወቅ ጥቅሙ ምንድን ነው? ወላጆችም ሆነ እኔ በእኔ ማወቅ የሚጠቀሙት ምንድን ነው? ሌሎች ስለማያውቁ እና ስላልተረዱ ወላጆቼ ስለማያውቁ እና ስላልተረዱ እንደነሱ ማድረግ እነሱን ማድረስ ማስደሰት ግዴታዬ እና ሞራላዊ ከሆነ እኔ በማወቄ እኔም ሆነ ቤተሰቦቼ የሚጠቀሙት ምንድን ነው? እነሱስ ወላጆቼ ቤተሰቦቼ ባለማወቃቸው የሚጎዱትስ ምንድን ነው? እኔ አውቄ እንደ አላዋቂ የምኖር ከሆነ የእነሱን አላዋቂነት የምገፋ ከሆነ የእኔ ማወቅ ጥቅሙ ምንድን ነው? እነሱ ሳያውቁ መቅረታቸው ጉዳቱ ምንድን ነው?
እንደ እኔ እምነት ሰው በማወቁ ተጠቃሚ ሊሆን ይገባዋል። ያላወቀ ደግሞ ያለማወቁ የስህተቱ ድርጊት ውጤቱን ሊቀበል ይገባል። ሰዎች የተሳሳተ ሀሳብ መሆኑን አውቆስ ሊታረሙ የሚችሉት ሀሳቡን ትክክል አለመሆኑን ሲረዱ ነው። ይህንን ደግሞ በመተግበር ማሳየት ይገባል። ግን ሰዎች የመክሩኝ ምንድን ነው? የተሳሳተ ሀሳባቸው የሚጎዳቸው መሆኑን እንዳያውቁ እንድሸፍንላቸውና እንዳታልላቸው፣ ትክክል ናችሁ እያልኩ ስህተታቸውን እንዳልነግራቸው፣ በአካል ጉዳት ባይደርስባቸውም በመንፈስ በነፍሳቸው እየተጎዱ መሆኑን፣ ነፍሳቸውን ተገቢ ያልሆነ ድርጊት እያሰሩት እያቆሸሹት መሆኑን እንዳልነግራቸው። እኔ በማወቄ ከራሴ ነፍስ ጋር እየተጋጨው ነፍሴን ቆሻሻ ነገር የማላምንበትን ነገር እያሰራው፣ ሌሎቹ ደግሞ ወላጆቼ ደግሞ ባለማወቃቸው በዛው እንዲቀጥሉ ማድረግ ነው። የሚገርም አይደለም? እንዲህ በማድረጌ ለሌሎች መልካምን አደርጋለሁ? በፍጹም። ሌሎች ሰዎች በጨለማና በድንቁርናው ዓለም ውስጥ እንዲቆዩ፣ ሌሎች ሰዎች በውስጣቸው የሚገነፍለውን ጥያቄና ጥርጣሬ እንዳይወጣ እዛው አፍነው እንዲይዙ፣ ለራሳቸው ብቻ በሚያውቁት ውስጣዊ ጭንቀትና ፍርሃት ውስጥ ኑሯቸውን እንዲቀጥሉ ስል፣ ለእነሱ ስል፣ እነሱን ለመጉዳት ስል፣ በድንቁርናቸው እንዲቀጥሉ ስል፣ እኔም የራሴን ነጻነት የሕሊና ነጻነት በመከልከል ራሴን እጎዳለሁ። ሌሎች ሰዎች በድንቁርናና በጨለማ ውስጥ የሚኖሩትን ሕይወት እንዲቀጥሉ ሳደርግ፣ እኔምም ከራሴ ጋር ተጣልቼ እቀጥላለሁ። እንዲህ በማድረጌ ማንም አይጠቀመው፣ ሁላችንም እንጎዳለን። ንጹህና ሙሉ ክፋት ፒውር ኢቪል ማለት ይሄ ነው። ማናችንም ሳንጠቀም ሁላችንም የምንጎዳበት ፒውር ኢቪል ማለት ይሄ ነው። እያወቅኩኝ እንዳላዋቂ በመሆን እነሱ ስላላወቁ ብቻ እና ትክክል ነው ብለው ስላመኑት በዚያው እንዲቀጥሉ ከማድረግ በላይ በስህተታቸው መንገድ እንዲቀጥሉ ከማድረግ በላይ ምን ክፋት አለ? እናም የራስህን ውድ የሆነውን የአእምሮ ነጻነትን በመጣልህ ደስታን ያጣ ትሆናለህ እንጂ የእነሱን በድንቁርና ውስጥ ያሉትን ሰዎች የአእምሮ ቅጣት ልታስቀረው አትችልም። ውጤቱ የሁለታችንም ጉዳት ነው። አንድ ሰው ከራሱ ሊና ጋር ሲጣላ እና የራሱን አእምሮ ገዥነት አልቀበልም ብሎ ሲወስን ደስታውን እንደሚያጣ፣ አእምሮ ነጻነቱ ሲገታ እና የሚያስበው አእምሮ ከመሪነቱ ሲገፋ በተከፈተ ቦታ ቫኬትድ በሆነው ስፔስ ቅናት፣ ምቀኝነትና ጥላቻ ገብቶ ተቆጣጥረው ሰውየውን እንደሚነዱት ቀደም ብዬ አብራርቻለሁ። ስለሆነ መንፈሳዊ ጥገኝነት ከሁሉም የከፋው ነው ያልኩት ለዚህ ነው። ለራሱ የሚያገኘው የለም፣ ነገር ግን አንተ ያለህን እንድታጣ የሚያደርግ ብቻ በመሆኑ በተረት ውስጥ ፈጣሪ ለአንተ የማደርግልህን ለጎረቤትህ እጥፉን አደርጋለሁ ሲለው አንድ አይኔን አጥፋልኝ እንዳለው የጎረቤቱ ሁለት አይን እንዲጠፋ የጥፋት ነፍስ የመንፈስ ጥገኝነት እንግዲህ እንዲህ ነው ሁላችንንም መጉዳት። የእሱ የሌላውን ሰው ለመጉዳት ብሎ ራሱንም መጉዳት፣ የራሱ አይን ይጠፋል፣ የጎረቤቱም ሁለት አይኑ ይጠፋል፣ ሁለቱም ይጎዳሉ። የመንፈስ ጥገኝነት ስለሆነም እስካሁን ካቀረብኩት ማብራሪያ በመነሳት የምንረዳው ምንድን ነው? አንድ ሰው ለሌላ ሰው ጥሩና መልካም ሊሆን የሚችለው ለራሱ ጥሩ የሚያደርግና ራሱን የሚወድ ሲሆን ብቻ እንደሆነ ነው። አንድ ሰው ለራሱ መልካም ለሌሎች ክፉ ሊሆን አይችልም። በተቃራኒውም አንድ ሰው ለራሱ መጥፎ ለሌሎች መልካም ሰው ሊሆን አይችልም። ወይ የራሱን ሕሊናዊ ነጻነት በመካድ አእምሮን በራሱ እንዳይተማመን እድሜ ልኩን ሲኮረኩሞ ይኖራል። በተመሳሳይም ሌሎች እንዳያስቡ ሌሎችን እየጨቆነ ከድንቁርናቸው እንዳይወጡ ያደርጋል። ወይም የራሱን አእምሮዊ ነጻነት ያረጋግጣል። በተመሳሳይ ሌሎችንም አእምሮዊ ነጻነታቸውን ከራሳቸው እንዲሆኑ ማንነታቸውን አክብሮ የራሳቸውን ደስታ እንዲሹ ይገፋፋቸዋል። ስለሆነም አንድ ሰው ለራሱ ጥሩ ለሌሎች መጥፎ፣ ለራሱ መጥፎ ለሌሎች ጥሩ ሊሆን አይችልም። እስቲ አንዳንድ ይህንን ሀሳቤን ሊያስረዱ የሚችሉ ሊያሳምኑ የሚችሉ ምሳሌዎችን ላንሳ።
ታላላቅ የሚባሉ ሰዎችን እንመልከታቸው። ለምሳሌ ገናና የሙዚቃ ኮምፖዘር የሚባለውን ቤቶቨንን እንውሰደው። ቤቶቨን እነዚያን ጊዜ የማይሽራቸው ሙዚቃዎች የፈጠረው ከራሱ ተፈጥሮ ጋር፣ ከራሱ ውስጣዊ የአእምሮ ተፈጥሮ ጋር እየተጋጨ ይመስላችኋል? በአእምሮ ውስጥ እየዘፈነ ያለውን ሙዚቃ እየጨቆነ ነው የፈጠራቸው እኛ የምንዝናናባቸው ሙዚቃዎች? በፈጠራ ስራው ደስተኛ የሆነ አይመስላችሁም? ከማንኛችንም ሙዚቃውን አዳምጠን ከምንደሰተው በላይ ቤቶቨን በራሱ የሙዚቃ ስራ ፈጠራ ደስተኛ መሆኑን ትጠራጠራላችሁ? ኒውተንን፣ አንስታይን፣ ሌሎች አዳዲስ የፈጠራ የፈጠሩ ሰዎችን በርካታ የሳይንስ በባዮሎጂ ሊሆን ይችላል፣ በኬሚስትሪ ሊሆን ይችላል፣ እናስባቸው። እነዚህ ሁሉ ሳይንቲስቶች የምንላቸው ህሊናቸው፣ አእምሯቸው የሚጠይቃቸውን መሰረታዊ ጥያቄ ለመመለስ ብሎ ነው ወይስ ከህሊናቸው ከውስጣቸው ጥያቄ በመሸሽና አእምሮ አይችልም በማለታቸው ነው እነዚህን ታላላቅ ለዓለም ልጅ ለስልጣኔ መሰረት የሆኑትን ግኝቶቻቸው ላይ የደረሱት? እነዚህ ሳይንቲስቶች እነዚህን ሰው ሁሉ መልስ ሊያገኝላቸው ያልቻለውን ነገሮች ለመፍታትና መፍትሄ ለማግኘት የጣሩት ሌሎቹን ሰዎች ለመርዳት ብሎ ነው ወይስ አላርፍ ያለው የውስጣቸው የህሊናቸው የአእምሯቸው እውነትን የማወቅ የመፈለግ ጥያቄን ለመመለስ ነው? ሚስጥሩን ሲያገኙት ደስታን ያላገኙ ይመስላችኋል? አይሮፕላንን ለመጀመሪያ ጊዜ የሰሩት ራይት ብራዘር ሲሞክሩ፣ ሲመረምሩ፣ በመጨረሻም ተሳክቶላቸው አይሮፕላንን ሰርተው በአየር ላይ መብራር የቻሉት የአእምሯቸውን ጥያቄ በመሸሽ ማለትም ከተፈጥሯቸው ጋር ተቃራኒ በሆነ መልኩ በኖር ደስታ ይሸሻቸው ናቸው? አይደሉም። እነዚህ ሁሉ የጠቀስኳቸው የዓለም ሕዝብ የሚጠቀምባቸውን በጣም በርካታ የስልጣኔ ውጤት የሆኑትን ነገሮች ማስገኘት የቻሉት ለሌላው ሕዝብ የሚጠቅም ነገር እንስራ ብለው ተነሳስተው ሳይሆን ህሊናቸው በዚህ ጉዳይ ላይ ለማወቅ ያለው እውነቱን የማወቅ እውቀትን የማወቅ ፍላጎቱ እየገፋቸው የራሳቸውን የህሊና የማወቅ የማሰብ የመመርመር ጥያቄ ለመመለስ ነው። እንደ ተፈጥሯቸው በመኖራቸው ነው። ከዚህ በተጨማሪ በእነዚህ ሰዎች ለራሳቸው የህሊና ጥያቄ ሰው ደስ ቢለውም ባይለውም ብለው ምላሽ ባገኙለት መፍትሄ እኛም ተጠቃሚ ሆነናል። ለምሳሌ ያህል ኮፐርኒከስ በነበረ ጊዜ የካቶሊክ ቤተክርስቲያን የዓለም የምዕራቡ ዓለም ገዢ የአውሮፓ የምዕራቡ አውሮፓ ወይ አውሮፓ እንበለው ገዢ በነበረች ጊዜ መሬት የዚህ ዩኒቨርስ ማዕከል ነች በሚለው እምነት ውስጥ ካቶሊክ ቤተ ክርስቲያን ብቻ ሳትሆን ምሁራኖቹ፣ ቴዎሎጂስቶቹ፣ የዩኒቨርሲቲ አስተማሪዎች፣ ሊቆች ሁሉ ያምኑበት ነበር። ነገር ግን ኮፐርኒከስ አይ የእነዚህን ሰዎች እምነት ጥያቄ ውስጥ አልከትም ብሎ አዲሱን አስትሮኖሚ ንድፈ ሐሳብ ከዚህ በፊት ዲስከስ ያደረኩትን ባያመጣ ኖሮ አሁን አስትሮኖሚ የደረሰበት ደረጃ ላይ እንደርስ ነበር ወይ? እስካሁን ድረስ ሚሊዮኖች በቤቶቨን ሙዚቃ እየተደሰቱና እየተዝናኑ ነው። አውሮፕላን በመሰራቱ ሚሊዮኖች ጉዟቸውን አጥሮላቸዋል። አውሮፕላን ባይኖር ኖሮ እድሜ ልካቸውን ሊሄዱ የማይችሉበት ቦታ አሁን አውሮፕላን በመኖሩ መድረስ ችለዋል። እነዚህ ታላላቅ ስራ ሰዎች ራሳቸውን የማይወዱ ሰልፍነስ ናቸው የሚባሉ አይደሉም፣ በፍጹም። እነዚህ ሰዎች ሰው ቢደግፋቸውም ባይደግፋቸውም፣ ሰው ቢቀበላቸውም ባይቀበላቸውም፣ ሰው ቢወዳቸውም ባይወዳቸውም የውስጥ የአእምሯቸውን የህሊናቸውን ለእውነት ያለውን እውነት ምንድን ነው እውቀት ምንድን ነው የሚለውን ፍላጎትና ጥያቄ ለመመለስ ስለሆነም ውስጣዊ ፍላጎታቸውን ለማርካት ብሎ የኖሩ ናቸው። እነዚህ የራሳቸውን የአእምሮ ጥያቄ ያለ ገደብ በማሰብ መፍትሄ ለማግኘት የሰሩ ራስ ወዳድ ሊባሉ የሚችሉ ናቸው።
በተደጋጋሚ እውነትን መፈለግ ስምን ማለት ነው። እውነትን መፈለግ ማለት ሌላ ሳይሆን አእምሮ ለሚያነሳቸው ማናቸውም ጥያቄዎች ራስህን ሊያረካ በሚችል መልኩ መልስ መፈለግ ማለት ነው። እውነት ማለት ሌላ ሳይሆን የአእምሮህን ጥያቄ በማንኛውም ጉዳይ ላይ የምታነሳቸውን ጥያቄ በሚያረካ መልኩ መልስ የሚሰጥ ማለት ነው። ከዚህ ውጭ እውነት የሚባል ነገር የለም። ለአንድ ሐኪም የበሽታው ምክንያት አውቆ መድኃኒቱን ሰጥቶ በሽተኛው ድኖ ማየት የህሊና የእውነት መገለጫ የእውነት ፍላጎት መገለጫ ነው። አንድ መሐንዲስ በአካባቢው ካሉ ቁሶች ተጠቅሞ መኖሪያ ቤት ወይ ደግሞ የሆነ ህንፃ መስራትና አስቦ ይህንን ያስበውን እውን ማድረግ የአእምሮ የእውነት ፍላጎት መገለጫ ነው። ውሃን የሚመሰርቱት ኬሚካሎች ወይም አቶሞች ምንድን ናቸው ብሎ ጠይቆ እነዚህን ለማግኘት መጣር እውነትን የመፈለግ መገለጫ ነው። ፈጣሪ አለ ወይስ የለም ብሎ ይህንን ጥያቄ በሚያረካ መልኩ ለመለስ መሞከር እውነት መፈለግ ነው። ውስጥ ያለውን የሙዚቃ የስዕል ፍላጎት ወደ እውን ሙዚቃና ስዕል ወዘተ የመለወጥ ፍላጎት የውስጥን እውነት የመፈለግ መገለጫ ነው። ወዘተ ወዘተ። በአጭሩ አእምሮ የሚጠይቅን ማናቸውንም ጥያቄ አርኪ ምላሽ ለማግኘት መፈለግ የእውነት መፈለግ መገለጫ ነው። ከዚህ ውጭ እውነትን መፈለግ የሚባል ነገር የሆነ ከዚህ የተለየ እውነት መፈለግ የሚባል ነገር የለም። እናም እነዚህ ከዚህ በላይ ያነሷቸው ታላላቅ ሰዎች እንዲህ ለህሊናቸው ጥያቄ መልስ ለመሻት እየኖሩ ነገር ግን ራሳቸው ራስ ወዳድነት መጥፎ ነው ብለው ሊሰብኩ ይችላሉ። ይሄ እውነቱን አይቀይረውም። ደስታ ማግኘታቸውን ለህሊናቸው ጥያቄ በመሻት ደስታ ማግኘታቸውን ሊቀይሩት አይችሉም። እውነቱን እየተናገሩ አይደለም። እነሱ የህሊናቸውን ጥያቄ በመመለሳቸው ደስተኞች ናቸው። ራሱን የሚወድ ሰውም እኮ የመጨረሻ ግቡ ራሱን ህሊናውን ማስደሰት ነው። እርግጥ እነዚህ ታላላቅ ሰዎች ሀብታምና ሚሊዮነር ላይሆኑ ይችላሉ። እንደኔ የራስ ወዳድነት ማረጋገጫው ሀብታም ወይም ሚሊዮነር መሆን አይደለም። ደስታን በመግደል ሀብታምና ሚሊዮነር ብትሆን አንተ ራስ ወዳድ አይደለህም። የህይወት ግብ፣ የሁልጊዜ ግብ በህሊና ደስተኛ መሆን ነው። እዚህ ላይ ገንዘብና ዝና፣ ስልጣን የሚፈልጉ ራስ ወዳድ አይደሉም ልትለን ነው የሚል ጥያቄ ይነሳል። አንድ ሰው ገንዘብ ለማግኘትና ሀብታም ለመሆን ብሎ የውስጥ ደስታውን ገዝታውን ገድሎ በጭንቀትና በመረበሽ እየኖረ ከሆነ ይህን ሰው እንዴት ነው ራስ ወዳድን ልለው የሚችለው? ራሱን እኮ እየጎዳ ነው። በዓለም ላይ ያለውን ሁሉ ሀብት፣ ስልጣን፣ በሰው መወደድ፣ ዝና አግኝቶ ነገር ግን በውስጡ ደስታውን ያጣ ከሆነ ውስጡ ህሊናው እየተሰቃየ ከሆነ እንዲህ አይነቱ ሰው ራስ ወዳድ ይባላል? ምን ስለተጠቀመ ምን ስላገኘ ራስ ወዳድ ይባላል? ይሄ የራሱ ጠላት እኮ ነው። የራሱ ጠላት ነው። ራሱን ጎዳ እንጂ ራሱን አልወደደም። ምክንያቱም ያገኘው ደስታን ሳይሆን የህሊና ሰቆቃ ነው። እንዴት ራስ ወዳድ ይባላል? አንድ ሰው ራሱን ጠቀመ የሚባለው የሚበልጠውን ለማግኘት የሚያንሰውን ከሰጠ ነው ወይም ከከፈለ ነው። አንድ ሰው ወደ ገበያ ሄዶ እቃ ሲገዛ እኮ በእጁ ከያዘው ብር የሚገዛው እቃ ስለሚበልጥበት ነው ገንዘቡን ሰጥቶ እቃውን ተቀብሎ ወደ ቤቱ የሚመጣ። ነገር ግን የገዛውን ቤቱ ከመጥቶ ሲከፍተው እንደጠበቀው ካልሆነ ግን ምን ይላል? ከሰርኩ ይላል፣ ገንዘቤ አመለጠኝ ይላል። ምክንያቱም የሚበልጠውን ሰጥቶ የማይረባ ነገር ስለወሰደ። ነገር ግን እንደጠበቀው እንደገዛው እንዳሰበው ሆኖ ካገኘው ግን ደስ ይለዋል፣ ምክንያቱም የሚበልጠውን ነገር ስላገኘ ማለት ነው። ስለሆነም ምንጊዜም ቢሆን የሚበልጠውን ለማግኘት አነስ ያለውን ዋጋ ያለውን ነገር ነው የሰው ልጅ በተፈጥሮ በማድረግ ደስታን ለማግኘት የሚሞክረው። እናም እስካሁን ለማስረዳት እንደሞከርኩት ደግሞ በጣም በጣም ለሰው ልጅ ከሁሉ የሚበልጠው ውዱ ነገር የአእምሮ ነጻነት ነው። ያለ ገደብ የአእምሮ የማሰብ ነጻነት ነች። ውዱ ነገር ይሄ ከሆነ ገንዘብ፣ ስልጣን፣ ዝና በራሳቸው ጥቅም ያላቸው ቢሆንም ከአእምሮ ነጻ በላይ ግን ውድና ዲር አይደሉ። እኔ ገንዘብ ለማግኘት ብሎ የህሊና ነጻነቱን የሸጠ የነፍሱን ንጽህና ያረከሰና ያቆሸሸ እኔ ራሱን ወዳድ አይደለም ብለው ራሱን እኮ አከሰረ ነው ብለው
ስልጣኑን ለማግኘት ብሎ የህሊና ነፃነቱን የሸጠ የከሰረ ነው። ዝና ለማግኘት ብሎ የውስጥ ህሊና ቁስሉን የፈጠረ የከሰረ ነው። ሁሉም ሃይማኖቶች እኮ አስተውሉ፣ ሁሉም ሃይማኖቶች እኮ ዘላለማዊ ህይወት ለማግኘት ነፍሳችሁን ለገንዘብ፣ ለስልጣን፣ ለዝና አትሽጡ አይደለም የሚሉት? ለገንዘብ ብለ፣ ለስልጣን ብለ፣ ለዝና ብለ ዋሽተ፣ አጨርብረ፣ ሰው ገለ፣ ህሊናን አታቆሻት አይደለም የሚሉት? ከሁሉም የሚበልጠው የነፍስ ንጽህና አይደለም የሚሉት? እሱን እንዳታጡ አይደለም የሚሉት? ለምንድን ነው እሱን እንዳታጡ ለነፍሳችሁ ኑሩ ብለው የሚሉት? ለማን ብለው ነው? ለራሱ ለሰውየው ብሎ አይደለም እንዴ? ነፍሱን ለተቆጣጠሩ ለሰውየው ብሎ አይደለም እንዴ? ራስን የምትወድ ከሆነ ነፍስህን አድን፣ ነፍስ ነች ከሁሉ የምትበልጠው ብለው አይደለም? ደረጀ የከበደ መዝሙሩ በአንድ መዝሙሩ የሚከተለው ግጥም አለ። ሞኝነ አልተማረም አሉኝ፣ ለእግዚአብሔር አድሬለት ቢያዩኝ፣ ትርፌንና ጥቅሜን ባለማወቃቸው እኔ ያዘንኩላቸው። ይልቅስ ሳይጨልም መዝጊያው ሳይጨለፍ ሳይቆለፍ፣ የሰው ልጅ ይመለስ ለሚጠፋው ዓለም ጉልበቱን ከማፍሰስ ብሏል። ምን እያለ ነው? ትርፌንና ጥቅሜን ያላወቁ ሰዎች ሞኝነ አልተማረም አሉኝ፣ ለሚጠፋው ዓለም ባለመድከሜ፣ ለዝና፣ ለገንዘብ፣ ለስልጣን ባለመኖሬ ሞኝነ አልተማረም አሉኝ። እኔ የሚበልጥብኝ ከሁሉ የሚበልጥብኝ ነፍሴ ነው ነው ያለው። እኔ ደግሞ እስካሁን ለማስረዳት እንደሞከርኩት ነፍስን መሸጥ ማለት የአእምሮ ነፃነትን መሸጥ ማለት ነው። ይሄ ደግሞ የሚቀጥለው ዓለም አይደለም፣ እዚሁ ዓለም እዚሁ ምድር ላይ ገና መሸጥ ስትጀምር ራስህን መቀጣት ትጀምራለህ። የህሊና ቅጣት ያልኩትን ትሸከማታለህ። እናም ገንዘብ፣ ዝናን፣ ስልጣን ደስታን ለማግኘት ለምታደርገው ነገር ሚንስ ናቸው እንጂ በራሳቸው ደስታችን አያመጡም። ህሊናህን ነፃነትን ሳታስደፍር፣ ህሊናህን ሳታቆሽሽ፣ በንጹህ ሰርተ ሸጠ ለውጠ የስራህን ውጤት በተገቢው የማይገባህን ሳታገኝ፣ ሰዎችን አሳምነ ሙዚቃ ሰርተ በተለያዩ የስራ የሙያ ዘርፍ ላይ ተሰማርተ ገንዘብ ብታገኝ፣ በስራ ለቃል ታማኝ በመሆን በገባኸው ቃል መሰረት በማድረግ መልካም ስም ብታገኝ፣ ከዚሁም ሰዎች ለስልጣን ቢያጩህ በዚህ ባህሪህ ለስልጣን ቢያጩና ስልጣን ብታገኝ፣ እነዚህ የስኬት መገለጫዎች ስለሆኑ ህሊናን ሸጠ ስላልሆነ የህሊናን ደስታ ከፍ ያደርጉታል፣ ደስታን ከፍ ያደርጉታል፣ ህሊናም ደስ ይለዋል። ነገር ግን ገንዘብን የምትፈልገው፣ ዝናን የምትፈልገው፣ ስልጣንን የምትፈልገው በራስህ አእምሮ ተንትነ ይጠቅመኛል አይጠቅመኝም ብለህ አምነበት ሳይሆን ሌሎች ሰዎች እነዚህ ደስታን ያመጣሉ ስላሉ ብቻ የምታደርግ ከሆነ ግን አንተ የሌሎች በመንፈስህ የመንጋው ባሪያ የሌሎች የመንጋው ባሪያ ሆንክ ማለት ነው። አንድ ሰው ገንዘብ መሰብሰብና ሀብታም መሆን፣ ገንዘብን ከሌሎች ሰዎች ላይ በማታለል የሚሆን በኃይል መውሰድ ትክክልና ብልጥነት ነው ብሎ የሚያምነው ማህበረሰቡ ይህንን ትክክል ነው ብሎ ስለሚያምን ነው ብሎ የሚያደርግ ከሆነ ይህ ሰው መንፈሱን የሸጠ ራስ ወዳድ አይደለም። መንፈሱን የሸጠ ባሪያ ያደረገ እንጂ ራስ ወዳድ አይደለም። የራሱን ትክክለኛ ነው ብሎ በነፃ አእምሮ የደረሰበትን የራሱን እምነት የራሱን ትክክል ሳይሆን ተግባራዊ የሚያደርገው ሌሎች ትክክል ነው ብለው ያመኑበትን የሚያደርግ በመሆኑ የሌሎች የመንጋው አስተሳሰብ ባሪያ ነው። የራሱን ትክክለኛ እምነት ህሊናውን የራሱን የትክክለኛ እምነት መፈጸሚያ ሳይሆን የሌሎች ትክክል ነው የሚሉትን ተሸካሚና አገልጋይ ባሪያ አድርጎታልና። እርግጥ ነው እንደምናውቀው ማህበረሰቡ በአደባባይ ሀብታም መሆን ትክክለኛ የብልጠት ስራ ነው ብሎ አይሰብክም። እንዲያውም የሚሰብከው ገንዘብ ማሳደድ ምን ይጠቅማል እያለ ነው። የሚያምንበት ከሆነ ትክክል ነው። ይሁንና የአብዛኛው ሰው ይህንን የሚለው በአደባባይ ነው እንጂ በውስጡ ገንዘብ ኃይል ነው ብሎ ያምናል። በእርግጥ ኃይል ስለመሆኑ ደስታን የሚያመጣ ስለመሆኑ ገንዘብን በማንኛው መልኩ ማግኘት ደስታ ያመጣል የሚለውን ግን አይመረምርም። ኃይል
እንደሆነች ብቻ ያውቃል። በማንኛው መንገድ ስትገኝ ነው ኃይል የምትሆነው፣ በምን መልክ ስትገኝ ነው ራስን የምትቀጣበት የሚለውን ግን አይመረምርም። በድፍኑ ገንዘብ ኃይል ነው ብሎ ያምናል። በእርግጥ ገንዘብ ካለ ሁሉም በእጅ አለ ወይ ብሎ ከመጠየቅ ይልቅ ሰው ሁሉ ገንዘብን በመስረቅም በማታለልም በማንኛውም መንገድ ለማግኘት የሚተጋግ ስለሆነ እኔም ከሌላው አልለይም ብሎ ገንዘብን ለማግኘት የሚሰራ ሰው በራሱ አእምሮ የሚመራ ሳይሆን ሰዎች ትክክል ነው ብለው ስላሉ ገንዘቡን ለማሰባሰብ የሚተጋ የሌሎች ሰዎች የመንጋው የመንፈስ ባሪያ ነው። አንድ ሰው ህብረተሰቡ ስልጣን እኮ መያዝ፣ መሪ መሆን ትልቅነት ነው፣ ጀግንነት ነው፣ የስኬት መገለጫ ነው ስላሉ ብቻ ሌሎች ሰዎች ስልጣን ለመያዝ ሲሯሯጡ አይቶ እኔስ ለምን ይቅርብኝ ብሎ ሌሎች ስለሚያደርጉት ስልጣንን ለመያዝ የሚተጋ ቢሆን ይሄ ሰው ራሱን እየጠቀመ አይደለም፣ የሌሎች ባሪያ እየሆነ ነው። በራሱ አእምሮ መርምሮ ትክክል ነው ብሎ ያለውን ሳይሆን የሚኖረው ሌሎች አብዛኛው መንጋው ትክክል ነው ብሎ የሚያስቡትን ተግባራዊ ለማድረግ የሚኖር ነው። ይህ ሰው ህሊናውን የሌሎች አስተሳሰብ የመንጋው አስተሳሰብ ባሪያ ያደረገ ነው። ላብራራው። ይህ ሰው እነዚህን ሀሳቦች ተግባራዊ የሚያደርጋቸው በህሊናው ነፃነት በመስጠትና ያለ ገደብ ምን ጥቅም ይኖራቸዋል? ለእኔ ምን ይጎዳኛል? ምን እከፍላለሁ? ምን አጣለሁ? ብሎ መርምሮ ሳይሆን ሰዎች እነዚህ ነገሮች ትክክል ናቸው፣ ብልህነት ነው፣ የሰውነት መገለጫ፣ የስኬት መገለጫ ነው ብለው ስለሚያምኑ ብሎ በመሆኑ በዚህም በህሊናው የማሰብ ነፃነት ገደብ በማድረግ ሳይመረምር ወደ እውነት የሚያደርሰውን መንገድ ዘግቶ ስለሆነ ህሊናዊ የእውነት ረሃቡን ሊያስታግስ የውስጡን ጥያቄ ሊያስታግስ ስለማይችል ከዚህ በላይ በተደጋጋሚ እንደገለጽኩት ራሱን ወደ ህሊና ቅጣት ማስገባቱ አይቀርም። ስለሆነም እንደዚህ አይነቱን ሰው በትክክል ሰልፍለስ ብለን ብንጠራው ትክክል ነው። በዚያንም ላይ ገንዘብን መያዝ ትክክል ነው ብሎ ያሉትን አምኖ ገንዘብ ለማግኘት የሚተጋ ሰው፣ ስልጣን መያዝ ብልጥነት ነው ብሎ ሌሎች የሚሉትን አምኖ ስልጣን ለመያዝ የሚተጋ ሰው ይሄ ራስ ወዳድ ሳይሆን ከራሱ ህሊና ጋር እየተጣላ ራሱን የማይወድ ነው የሚባል ትክክል ነው። ምክንያቱም የራሱን የህሊና እውነት ተግባራዊ ለማድረግ ሳይሆን ሌሎች ትክክል ነው ብለው የሰበኩትን ሀሳብ መተግበሪያ ነፍሱን የዛ ባሪያ አድርጓልና። ስለሆነም ከሁሉም የሚበልጠው ራስ ወዳድነት የራስህ አእምሮ ጌታ መሆን ብቻ ነው። ስለሆነም መጥፎ እስካሁን ለማውራት የሞከርኩት የአካልም ሆነ የመንፈስ ጥገኝነት እንጂ ራስ ወዳድነት አይደለም። ጥገኞች እንግዲህ ጥገኝነት ብያለሁ። በተለይ የመንፈስ ጥገኞች ደግሞ ከሁሉም በላይ የሚጠሉት ማንን ነው? በራስ ወዳድነት በሰይጣንነት የሚያወግዙት ይህንን በራሱ ህሊና የሚመራውን የህሊናውን ነፃነት የነፍሱን ንጽህና አላስደፍርም አላቆሸሽም የሚለውን ነው። ራሱን ወዳድ ነው ማለታቸው ትክክል ነው። ራሱን ነፍሱን ስለሚወድ ነው ነፍሴን አላቆሸሽም የሚለው። ነገር ግን የሚያወግዙት ነፍሱን ለምን ጠበቃት ለምን እንዳይቆሽሽ ያደረጋት ብለው አይደለም። ቆሻሻና ነውረኛ አድርገው የሌለ ስም ሰጥተው ያልሆነ ስም በመስጠት ያላደረገውን አደረገ ያደረገውን አላደረገም ማለት በሐሰት ነው የሚወነጅሉት። እና የዚህ ምክንያቱም ደጋግሜ ከዚህ በፊት እንዳልኩት ራስ ወዳድ በመሆኑ ነው ብለው ራስ ወዳድነትን ያልሆነ ስም ትርጉም ስምና ስያሜ ሰጥተውት ነው የሚያውሙት። ለምንድን ነው የህሊናውን ነፃነት የማያስደፍረውን ያንን ሰው የሚጠሉት? ምክንያቱም ግልጽ ነው። ምክንያቱም በራሱ አእምሮ የሚተማመን የማይተማመን ከሆነ ብቻ ነው የእነሱ የማታለል ዘዴ ሰለባ ሊሆን የሚችለው፣ የእነሱ መጠቀሚያ ሊሆን የሚችለው። በራሱ አእምሮ የማወቅና የመተንተን የራሱን ስሜት ህዋሳቶች የራሱን ህሊና ትንታኔ ብቻ የሚተማመን ግን ምንም ነገር ከማድረጉ በፊት አምኖ ትክክል መሆኑን አምኖ የሚያደርገው ስለሆነ የእነሱ የማታለያ ዘዴ ሰለባ ሊሆን አይችልም። የስሜት ህዋሳቶች የሚሉትን አትመን ቢሉት እምቢ ይላቸዋል። አልቀበልም ስለሚላቸው የስሜት ህዋሳቱን ለማታለል ስለማይችሉ ሊጥሉት ስለማይችሉ በዚህ ምክንያት ይጠሉታል። በህፃናት መማሪያ መጽሐፍ የሚገኝ የቀበሮዋ ታሪክ ለዚህ ጥሩ ማሳያ ነው። ቀበሮዋ ወጥመድ ይዟት ጅራቷ ይቆረጣል፣ አንድ እግሯ አንካሳ ይሆናል።
እናም ጅራታቸው ሙሉ የሆኑ አራት እግራቸው ጤነኛ የሆኑ ቀበሮችን ስታይ በቅናት መሰቃየት አቃታት። ስለዚህ ቀበሮችን ሰብስባ እንዲህ አለቻቸው፣ እኔ ጅራቴ በመቆረጡና አንድ እግሬ አንካሳ በመሆኑ ከዚህ በፊት የሌለኝን ትልቅ ጉልበት፣ ጥንካሬ አግኝቻለሁ፣ እንዲሁም ፈጣን ሆኛለሁ። በዚህ ምክንያት የማድናቸውን በቀላሉ መያዝ ችያለሁ። ስለሆነም እናንተም እንደ እኔ ጠንካራና ፈጣን እንድትሆኑ ጅራታችሁን ብታስቆረጥና እግራችሁ አንካሳ ቢሆን ይመረጣል አለቻቸው። አያችሁ፣ በዓይናቸው ያዩትንና የሚያውቁትን እንዲጠራጠሩ፣ የስሜት ሕዋሳታቸው የሚነግራቸው እንዲጠራጠሩና እሷ ያለችውን ብቻ ተቀብለው እንዲወድቁና በዚህም እሷ ከቅናቷ ለመገላገል ማለት ነው። እናም እነዚህ ደስታቸውን ያጡ በስቃይ የሚቃትቱ ሰዎች የህሊና ነፃነቴን አላስደፍርም የሚለውን ሰው ሲያገኙ እንደ ቀበሮዋ የራሳቸውን ስንፍና እና ፍርሃት የሚያሳያቸው በመሆኑና የራሳቸውን ቆሻሻ ነፍስ የሚያሳያቸው በመሆኑና ይህንንም ለራሳቸው ደስታ ማጣት ራሳቸው ኃላፊ መሆናቸው መቀበል ስለሚያቅታቸው ሌላውም ከራሱ ጋር እንዲጣላና በእጁ ያለውን ንጽህናውን እንዲያጣ ነው የሚገፋፉት። እናም ይህንን ሰው በራሱ ወዳድነት የከሰሱት ውድ የሆነውን ንጽህናውንና ደስታውን በራሱ እጅ እንዲጥለው ይፈልጋሉ። ንጽህናውን በመጣሉ ነፍሱን በማቆሸሹ እነሱ ስለሚጠቀሙ ሳይሆን እኔ ብቻ ከመወድቅ እሱም አብሮኝ ይውደቅ በሚል ግፊት ተመርተው ነው። እናም የእነሱን ሰበካ ሰምቶ ነፍሱን ያቆሸሸውን ሰው ራሱን የማይወድ ብለው የሚያሞካሹት የሚያመጉሱት ለነሱ ደስታን አምጥቶላቸው ሳይሆን ልክ እንደ ቀበሯ እነሱ ያጡትን ነገር እሱም እንዲያጣ በማድረጋቸውና እሱም እንደነሱ ማጥ ውስጥ በመውደቁ ነው። እነሱ ከስረው ሌላ የሚድን እንዳይኖር የሚገፋቸው ፍላጎታቸው ሞቲቫቸው የተሳካ ስለመሰላቸው ነው። መንፈሳዊ ጥገኝነት ሁሉም እንዲጎዳ ማንም እንዳይጠቀም የሚያደርግ ነው። ስለሆነ መጥፎ ሁሉንም ባዶ እጅ የሚያስቀረው ጥገኝነት እንጂ አሁንም ራስ ወዳድነት አይደለም። ከሌሎች ሰዎች ጋር ባለ አካላዊ ቁሳዊ ግንኙነት ደግሞ መጥፎ ነገር ሌሎች መጉዳት ነው። ከሌሎች ነጥቆ ለመኖር መሞከር ነው። ከሌሎች በማጭበርበር በውሸት የነፍስ የሆነውን ነገር መውሰድ ነው። መጥፎ ነገር ሌላውን መጉዳት ነው። ሌብነት መጥፎ ነው። ምክንያቱም አንተ ብቻ ተጠቅመ ስል በትምህርተ ጥቅስ ሌላው ሰው የሚጎዳበት ስለሆነ በትምህርተ ጥቅስ ያልኩበትም በኋላ ወደ ታች አብራራለሁ። ማታለል ምክንያቱ መጥፎ ነው። ምክንያቱም አንተ ብቻ አሁንም በትምህርተ ጥቅስ ተጠቅመ ሌላውን የሚጎዳበት ስለሆነ ጉልበትና ኃይልን ተጠቅሞ ሌላውን መጉዳት መጥፎ ነው። ሌላው ሰው የሚጎዳበት ስለሆነ እስቲ አንድ ነገር እንጠይቅ። ሰው ሌብነት፣ ማታለል በጉልበት ዝርፊያ ውስጥ የሚገባው ስራ ጠልቶ ነው እንላለን። ነገር ግን ሌብነት፣ ማታለል፣ በጉልበት መስረፍ ድካምና ጥረት የላቸውም? ውጣ ውረድ የላቸውም? አላቸው እንጂ። መኖር ብቻ ሳይሆን እንዲያውም ሪስኩም የጨመረ ነው፣ አደጋውም የጨመረ ነው። እና ልፋት የማይቀርላቸው ከሆነ ውጣ ውረድ የማይቀርላቸው ከሆነ ለምን ሰዎች ቀና እንደሌላው ሰው ስራ ሰርተው ምርት አምርተው ወይ ደግሞ አገልግሎት ሰጥተው ሸጠው አይኖሩም? ልፋቱ ካልቀረ ለምን ሌባ ይሆናሉ ብሎ መጠየቅ ተገቢ ነው። ሰርቶ የስራውን ውጤት ለገበያ አቅርቦ በግብይት አትርፎ በመኖርና ወይ ደግሞ ተቀጥሮ ሰርቶ ስራውን ሰርቶ ደሞዝ አግኝቶ በመኖርና በሌብነት መካከል በዝርፊያ መካከል ያለ ልዩነት አንዱ ጋር ልፋት፣ ሌላው ጋር ልፋት አለመኖሩ አይደለም። ሁለቱም ጋር ድካም፣ ውጣውረድ፣ ልፋት አለ። አንደኛው ጋር ሪስክ የመኖሩና ያለመኖሩ አይደለም። ሁለቱም ጋር የማትረፍና የመክሰር አደጋ አለ። ሰርቶ ለገበያ አቅርቦ አገልግሎቱን ሸጦ ጥረት ጥሮ ገበያ ይዞ የቀረበ አንድ ጥሩ ሰው ለገበያ ያቀረበው ላይገዛና ሊከስር ይችላል። አንድ ሰራተኛ ተቀጥሮ ሰርቶ የሚገባውን አድርጎ ድርጅቱ በመክሰሩ ወይም በሌላ ምክንያት ደሞዙን ሳያገኝ ሊቀር ይችላል የለፋበት። ሌባም ለመስረቅ ለፍቶ ወጥቶ ጥሮ ግሮ ሳይሳካለት ሊቀርና ሊደበደብ ሊታሰር ይችላል። ስለዚህም
ጥረት መኖሩ፣ ሪስክ መኖሩ በሌብነትም በስራም በመልካም ስራም ያለ ነው። ታዲያ ሌባ ለምን ይሰርቃል ለሚለው ግን በሌብነትና ሰርቶ በመኖር መካከል አንድ መሰረታዊ ልዩነት አለ። ምንድን ነው? ሰርቶ የሚኖረው የሆነ እቃ ወይም አገልግሎት አቅርቦ ለሌሎች በመሸጥ ነው ጥቅም የሚያገኘው። ተቀጥሮ የሚሰራ ጉልበቱን ሸጦ አገልግሎ ነው ጥቅም የሚያገኘው። ስለሆነም የእሱ ጥቅም የተመሰረተው ሌሎችንም በመጥቀም ነው። እሱም ይጠቀማል፣ ሌሎችም ይጠቀማሉ። ሁለቱም ኤክስቼንጅ ይደራረጋሉ፣ ሁለቱም ተጠቃሚዎች ይሆናሉ። ሌባ ግን እሱ ብቻ ይወስዳል፣ በትምህርተ ጥቅስ ይጠቀማል እንጂ የሚሰረቀው ሰው አይጠቀምም። ስለሆነም ሌባን የሚገፋው ሞቲቭ ስራን የመጥላት ወይም አደጋን የመሸሽ አይደለም። እሱን የሚገፋው ሞቲቭ ሌላው ሰው ሙሉ በሙሉ እንዲያጣ የማድረግ ሞቲቭ ነው፣ ሌላውን የመጉዳት ሞቲቭ ነው። ስለሆነም ግቡ ለራሱ ማግኘት ሳይሆን ሌላውን እንዲያጣ ማድረግ፣ ሌላውን መጉዳት ነው። ስለሆነም መጠቀም በትምህርተ ጥቅስ ያልኩት ለዚህ ነው። ሌቦች ገንዘቡን የሚወስዱት ያንን ሌላውን የመጉዳት ሞቲቫቸውን ሊደብቁበት ነው። መስረቅ፣ ገንዘቡን መውሰድ ያንን ሌላውን የመጉዳት ሞቲቫቸውን ማስፈጸሚያ ሚንስ እንጂ ግባቸው አይደለም። ሞቲቫቸው ሌላውን መጉዳት፣ በነፍሳቸው ክፉ መሆናቸው ለራሳቸው ለመደበቅ ብለው አይ ገንዘብ ለማግኘት ነው የወሰድኩት ለገንዘብ ብዬ ነው ብለው ራሳቸውን ለማታለል ይሞክራሉ። እናም ለምን ትሰርቃላችሁ ታዲያ እንደዛ ቢሆን ተብለው ሲጠየቁ እሱም የምንሰርቀው ሰርቆ ነው የወሰደው ብለው ጥፋቱን የተሰረቀውን ሰው በማድረግ ጊልታቸውን ለመሸፈን ይሞክራሉ። ሌቦችን አስተውላችሁ እንደሆነ በሌብነት ያገኙትን ሳይነጠቁ ሳይጠነቀቁ ሲያጠፉት ይስተዋላል። ወይም በሌብነት ያገኙትን እንደገና ሌላውን ለመስረቅ ሲጠቀሙበት እንጂ ከአሁን በኋላ አልሰርቅም ብለው ወደ ጤነኛ ሕይወት መመለስ አይደለም። ሌብነት መጥፎ ነው፣ ከአሁን በኋላ አልሰርቅም የሚሉ ሰዎች አይኖሩም እያልኩኝ አይደለም። ወደ ነፍሳቸው የሚመለሱና ጥፋታቸውን ለማረምና የጎዱትን ለመካስ የሚኖሩ ሰዎች አይኖሩም እያልኩ አይደለም። እኔ እያልኩ ያለሁት በሌብነታቸው የሚቀጥሉትን ነው። እነዚህ በሌብነት ያገኙትን ወይ ያባክኑታል ወይም ደግሞ ሌላውን ለመስረቂያ እንደገና ሌላ የስርቆት ተግባር ለመፈጸም መገልገያ ያደርጉታል። ምክንያቱም ግባቸው ሀብትን አፍርተው ንጹሕ ሕይወት ለመኖር ሳይሆን ሌላውን መጉዳት ስለሆነ ነው። ሀብቱን ማግኘት ከቨሬጅ ነው፣ መሸፈኛ ነው። እውነተኛ የሌላውን የመጉዳት ፍላጎታቸውን መሸፈኛ ነው። እነዚህ ሰዎች በእጃቸው የገባውን ሀብትና ንብረት ሲያባክኑ የምናየው ፍላጎታቸው ለሀብት አለመሆኑን ነው። አንድም ከአንተ በመስረቅ አንተን መጉዳት፣ ሁለተኛ በሰረቁት ሀብት ደግሞ እንደገና አንተን መጉዳት ነው። ለሌባ ለሌላ ሌብነት ወይም የማታለል ወንጀል መጠቀሚያ ሊያደርጉት ነው። ወይም ደግሞ እንዲህ ካላደረግ እንዲህ ካደረግ ከራስህ ጋር ከተጣላህና ከሰገርክልኝ ገንዘብ እሰጥሃለሁ እንዲያረግሃለሁ ይህን ካላረግ ያለህን ሁሉ ነጥቀሃለሁ ብለው የሰውን መንፈስ ለመግዣ ለማድረጊያ ለመግዣ ነው የሚያውሉት። እናም አያን ራንድ በአትላስ ረግድ መጽሐፏ በትክክል እንዳስቀመጠችው ሞቲቫቸው አለች፣ እንደነዚህ አይነት ሰዎች ሞቲቫቸው ዲፕራቪቲ፣ በአማርኛ ሰብእና መበከል ብየዋለሁ። ግባቸው ሮበሪ ነው አለች፣ ዝርፊያ፣ ልክ አሁን እንዳልኩት መንጠቅ ነው። አዜሚንስ የሚጠቀሙት ውሸት፣ ጉልበትና ማታለል ነው። መጨረሻ ውጤቱም ዲስሰለክሽን፣ ጥፋት ነው። ስለሆነም ቀደም ብዬ እንዳልኩት የዚህ ያህል መጥፎ ነገር የራሱን ደስታ አጥቶ ሌሎችንም ደስታቸው መንጠቅ ነው። ስለሆነም መጥፎ ነገር ራስ ወዳድነት አይደለም። ራስን አለመውደድ አይቻልም። መጥፎ ነገር ራስን ማስደሰት ሲያቅትህ እኔ ካልተደሰትኩ ሌላውም ሰው መደሰት የለበትም የሚለው የጥፋት የጥገኝነት አስተሳሰብ እንጂ። እናም ጥገኝነትን የአካልም ሆነ የመንፈስ ጥገኝነትን በቀጥታም ሆነ በተዘዋዋሪ የሚሰብኩ የሚደግፉ ወጎች፣ ደንቦች፣ ልማዶች ሁሉ መጥፎና የክፋት ሀሳቦች ናቸው። በተቃራኒው በአካልም ሆነ በመንፈስ በሌሎች ላይ ጥገኛ ሳይሆኑ ለራስ መኖርን፣ ራስን መውደድና ለራስ ደስታ መኖርን የሚሰብኩ ወጎች፣ ልማዶች፣ ደንቦች ደግሞ የመልካም ስነ ምግባር መገለጫዎች፣ መርሆች ናቸው እላለሁ። አድማጮች እንግዲህ ከመጀመሪያው ኤፒሶድ ጀምሬ በሜታፊዚክስ ቲዮሪ ኦፍ ኖሌጅ ኤቲክስ ላይ ያሉኝን ሀሳቦች እስካሁን ያቀረብኳቸው ናቸው። በፖለቲክስ
እና ኢኮኖሚክስ ጉዳዮች ላይ ያሉኝን ሀሳቦች ማቅረብ ከመጀመሪያ በፊት ግን እስካሁን ባቀረቧቸው ሀሳቦች ጋር በተያያዘ በተለያየ ጊዜ በማስታወሻ የጻፍኳቸውን የተመረጡ ማስታወሻዎቼን በቀጣይነት አቀርባለሁ። ዛሬ በዚሁ አቆማለሁ። አመሰግናለሁ።